የተፈጠረው ለምንድነው ወደዚህ ምድር የመጣው ፈልጎና ፈቅዶ አይደለም መቼም ስለዚህ ያስመጣው ኃይል ያመጣው አካል ካለ ግዴታ ያመጣበት አላማ ምን ሆነ የመጨረሻው ሶስተኛው ጥያቄ ወዴት ይሄዳለሁ የሚለው አንተ ራስህን ስትመለከት ከመሬት አንጻር ስንት ስንተኛው አለ የተሰጠህ ንጻ ምርጫ የእውነትን መንገድ ትከተላለህ ወይስ የሐሰትን መንገድ አንተ ገና ተግባር ላይ ስትሆን ራስህን መለየት የምትጀምረው እሱ ግን ሳይፈጥርህ ለይቶ አውቆታል ትልቁ ችግር ሙስሊሞች እስልምናችንን አላማዋቅ ነው ሙስሊም ለድህነት ተጋለጠ ስንል የሰው ልጅ ለድህነት ተጋለጠ ስንል መሰረታዊ የድህነት መዋጊያዎችን ስልቶችና ቅዶችን የተቀመጡለትን ባለማወቅ የተነሳ ነው የዛሬው የቢላል ሾንግዶቻችን ናቸው ሼህ አደም ካሚልና ዳኢ ሳዲቅ መሐመድ ሁለቱንም ታውቋቸዋላችሁ በያስባሉ በተለያዩ ርዕሰ ጉዳዮች ዙሪያ ዛሬ ከቢላል ሾ ጋር ቆይታ ያደርጋሉ ይህንን ፕሮግራም መደገፍ እንዲሁም ደግሞ አስተያየት መስጠት ለምትፈልጉ በአድራሻችን መልእክት ትችላላችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ ይህ ቢላል ሾ ቢላል ሾ በቢላል ኮሙኒኬሽን እየተዘጋጀ በኢቢኤስ ቴሌቪዥን ጣቢያ የሚቀርብ እስላማዊ ፕሮግራም ነው ፕሮግራሙን እያስተናገድኳችሁ የምቆየው መሐመድ ስራጅ ነኝ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ብቻው ሰፋ ባለ መልኩ ልናየው እንችላለን ግን ጠቅለል ባለ መልኩ መላእክትን የምንመለከተው በዚህ ነው ልዩ ልዩ የሥራ ድርሻ አላቸው ወህይን መለኮታዊ ራእይን ወደ ነቢያት በማውረድ ሐላፍትነት የተሰጠው መላእክቱ ጅብሪል አለ ሲሳዮችን ደግሞ ማለት ነው ዝናብ እንዲዘንብና ከታች ደግሞ ሪዝቅ እንዲበቅል ውሳኔ የሚሰጠው አላህ ቢሆንም ያንን ነገር ደግሞ በማሰማራቱ ሂደት የሥራ ድርሻ የተሰጠው ሚካኤል አለይሂ ሰላም አለ ቂያማ ሲቀርብ ማለት ነው ፍጥራኖች ሁሉ ሞተው ዳግም ደግሞ እንዲቀሰቀሱ በቀንድ እንዲነፋ ተዛዝ የተሰጠው ኢስራፊል አለይሂ ሰላም አለ የጀነት ዘበኛ ሪድዋን የጀሃነም ዘበኛ ማሊክ እንደዚሁም ደግሞ ሩህን የሚያወጣ መለኩል ሞት ወይም በአብዛኞቹ ዘንድ አዝራኢል በሚባለው ስም የሚታወቀው መላእክ አለ ሰላም በሁሉም ላይ ይሁን ልዩ ልዩ የሥራ ድርሻ አላቸው ይሄንን እናምናለን ግን አናመልካቸው ድረሱልን ጠብቁን እርዱን እንዲያድርጉ ግን ማለት ክልክል ነው በእስልምና ምክንያቱም እነሱ ራሳቸው ያሉት በአላህ ጥበቃ ስር ነው ህይወታቸው ያለው በጌታችን እጅ ነው እኛን ሊጠብቁ ነው ኢማን እንደነገር ሊያድርጉን አይችሉም ያአላህን ተእዛዝ ከመፈጸም ውጪ በሰው ልጅ ላይም ጠባቂ ሆኖ ደግሞ ስራ የተሰጣቸው መላእክት አሉ በአላህ ፍቃድ የሚተገብሩ ማለት ነው የሥራ ድርሻችንን ደግሞ የሚዘግቡ አሉ መልካምም ሥራ ሸርም ሥራ ቀጥታ ሥራህን የሚዘግቡ መላእክቶች አሉ ይሄ ሁሉ እንግዲህ ምንድነው እኛ ራሳችን ለውጥ እንድናመጣ ተፈልጎ ነው አላህ እኮ ሁሉን ያውቃል አስቀድሞም ነገር ግን ለምንድነው ባንተ ላይ መላእክት እንዳሉብህ የምትሰራቸውን ሥራዎች የሚዘግቡ መላእክት እንዳሉ የተነገረው ለውጥ ማምጣት ትችላለህ ነው አንተ ከጎንህ መላእክት መኖሩን ስታም መኪና ያሽከረከርክ ስትሄድ አንተ በጣም የቸኮልኩበት ጉዳይ ከሆነ መብራት ጋር ስትደርስ ቀድመህ መታየው ትራፊክ ነው አይደል ትራፊክ ከሌለና ለህግ ተገዥ አይደለሁም የሚል ስሜት ውስጥ ካደረ መብራት ጥሰህ ነው የምታልፈው ግን ፊት ለፊት ትራፊክ ካለስ ሚቆጣጠራህ አካል አለ አሁን መስራት አትፈልግም ይጻፍብሃል እንዴ ይጻፈው 80 ብር እኮ ነው 160 ብር ነው ለዚህ ለብር እንኳን ብለ ጥንቃቄ ላይ ጥንቃቄን ወሰድክ ማለት ነው ታዳ አንድ ወንጀል ለመስራት ያሰበ ሰው ከጎኑ መላእክት እንዳሉበት ከተረዳ እንደሚዘግቡበት ነገ የየውመል ቂያማ ምስክር ሆኖ እንደሚቆምበትና በጌታው ፊት ለቀጣት እንደሚደረግ ሲረዳ እንዴት አድርጎ ያስችለዋል ያንን ወንጀል እንዴት ይሰራል ትራፊኩን የተጠነቀቀ እንዴት እንደዚህ መላእክቶች አያፍሩም ኢማን ላለው ሰው ለውጥ አለው ማለት ነው ከኛ ጋር መሆናቸው እንጂ አላህ በእውቀቱ ሙሉ የሆነ ጌታ ነው ከዚህ አንጻር ስለ መላእክት ያለን ግንዛቤ ይህንን ይመስላል ያው መላእክት ማለት ራሱ ትርጉሙ መልእክት እና የቃሉ ትርጉም ያው መልእክት አድራሽ ማለት ነው በልዩ ልዩ ስራ የተሰማሩ መልእክት አድራሾች ናቸው ቁርአን በሱረቱ ፋጢር ላይ ስለ መላእክት ሲናገር ምዕራፍ 35 ማለት ነው ቁጥር 2 ላይ جاعلي الملائكه رسلا ይላል መላእክቱን መልእክተኛ አድራጊ ነው ይላል ለሚፈልገው አላማ ኡሊ አጅኒሐቲ መስና ወثلاث ወሩبع የሁለት የሶስት የአራት ክንፍን ባለቤት ያደረገ ለሚፈልገው አላማ መልእክተኛ ያደርጋቸዋል የዚዱ ፊል ኸልቂ ማሸ በፍጥሩማውን ላይ ደግሞ የሚሻውን ይጨምራል ለምሳሌ መላእክቱ ጅብሪል 600 ክንፍ ነው ያለው
በሁለቱ ክንፉ ብቻ በአንድ ክንፉ ብቻ የፀሐይ መግቢያንና መውጫን እንኳን አድማስን ዘክቶት ነበር ነብያችን ያዩት ማለት ነው። እንዲህ ሀያል የሆነ መልአክ ነው እና አጠቃላይ መልእክተኛ ናቸው። ልዩ ልዩ የሥራ ድርሻ አላቸው። በዛ የሥራ ድርሻቸው ተሰማርተዋል። በዛታቸውንም ነብያችን ሰለላሁ ዐለይሂ ወሰለም ሲናገሩ በሰማያት ውስጥ ብለዋል። በሰማያት ውስጥ አራት ጣት ወይ መዳፍ ማስቀመጫ ስፍራ የለም አሉ። ክፍተት ማለት የለም። በዛ ቦታ ላይ ለአላህ ስጁድ የሚያደርግ የሚሰግድ ሩኩዕ የሚያደርግ የሚያጎነብስ ለአላህ የቆመ ቆሞ የሚያመልከው መላእክታ ቢኖር እንጂ አሉ። ባምልኮ ዘርፍ ላይ ሁሉም የተሰማሩ ናቸው ማለት ነው። ስለዚህ በጥቅሉ ሁሉም የሱ ቅዱሳን መልእክተኞች ናቸው። እንደው አንዳንድ ጊዜ ከዚህ ከኢማን መሰረቶች ውስጥ በመጀመሪያ ደረጃ የምናገኘው በመጨረሻው ቀን ማመን የሚለውን ነው። ብዙ ሰዎች ይሄን በመጨረሻ ቀን የሚለውን ነገር ሳይቀበሉ ይቀራሉና እግረ መንገዳችን ሰፋ አድርገን አዎ ይሄ አልኢማኑ ቢልዮም አልአኺር በመጨረሻ ቀን ማመን የሚባለው ነገር በርግጥ የተፈጠረበትን አላማ ላላወቀ ሰው ጉዳዩን በቀላሉ ለመቀበል ይከብዳል። አንዳንድ ጊዜ ምናልባት ከሞት በኋላ ህይወት አለ ትቀሰቀሳለህ ሲባል ማን ሄዶ አየው ብሎ ጥያቄ የሚያነሳ ሰው አለ። ነገሮችን ሁሉ ቀደም ባልኩህ መሰረት በአምስቱ ሴንስ ኦርጋን ነው በቃ ፊልም አድርገን የሚፈልገው ማን አየው ነው አሁን ጥያቄው። በርግጥ የአይን ምስክር ከተፈለገ እኮ አለ። ነብያችን አለይሂ ሰላቱ ወሰለም አይተው መጥተዋል። ሌሊት الاسራ والمعراج አንዱ ይሄ አይደለም እንዴ? የሌሊት ጉዞና የሰማይ ርግታቸው ላይ ጀነትና ጀሃነምን ተመልክተዋል። ግን እንደው እስቲ ሎጂካል ከሆነ ሐሳብ እንነሳብ ይባል ሶስት የህልና ጥያቄዎች እኮኛ ሰዎች አሉብን መሰረታዊ ይሆኑ። አንደኛው የማንነት ጥያቄ የሆነው እኔ ማን ነኝ ከየት መጣሁ የሚለው ነው። ማን ያመጣህ አንተ ከየት ነው የመጣው? ባንተም ዙሪያ መሰል ፍጡራን ሰዎች አሉ። እንዳንተ በቅርጽ ወይም በሌላ መልኩ ባይመስሉህም ግን በህይወት የሚኖሩ እንስሳቶች ነፍሳቶች አሉ። በራሪ አዋፎች አሉ። ሌሎች ደግሞ እጽዋቶች አሉ። ጉዑዛን ነገሮችም እንደዚሁ ሞልተዋል። ማን አመጣቸው? ማን አስገኛቸው? አንተስ ከየት መጣህ? የመጀመሪያው የሰው ልጅ ጥያቄ ነው። መልስ ያስፈልገዋል። ከዛስ ይሄ ጥያቄ እንኳን ከተመለሰለት ወደ ሁለተኛው ጥያቄ ሄድና ለምን መጣሁ ይላል ደግሞ። ለምንድነው የተፈጠረው? ለምንድነው ወደዚህ ምድር የመጣው? ፈልጎና ፈቅዶ አይደለም መቼም። ስለዚህ ያስመጣው ኃይል ያመጣው አካል ካለ ግዴታ ያመጣበት አላማ መኖር አለበት። ለምን እንደመጣ ማወቅ አለበት። ይሄን በአግባቡ ደግሞ ከተረዳና መልስ ካገኘ የመጨረሻው ሶስተኛው ጥያቄ ወዴት ይሄዳለሁ የሚለው ነው። ህይወት የሚባለው ነገር ፍጻሜው ምንድነው? ሞት በሚባለው ነገር ያከትምለታል? በቃ አለቀ የሰው ልጅ ፍጻሜ? ወይስ ከሞት በኋላ ሌላ ህይወት አለ? ሌላ ህይወት ካለ ወደዛ ህይወት ለመሸጋገር ኮዲሁ ማድረግ የሚገባን ቅድመ ዝግጅትስ ምንድነው? እነዚህ ሶስቱ ጥያቄዎች መሰረታዊ ጥያቄዎች ናቸው። ስለዚህ ቅድም የመጀመሪያው ተመልሷል። አላህ እንዳመጣን ያለ ፈጣሪ አልተገኘንም። አምላካችን አላህም አምኹሊቁ ሚን ገይሪ ሸይኢን አምሁሙል ኻሊቁን አለ። ያላንዳች ፈጣሪ ተፈጠሩ እንዴ ይላል። ፈጣሪ ሳይኖር ፍጡር ይኖራል? ሰሪ ሳይኖር ስራ ሊገኝ ይችላል? አስገኝ ሳይኖር ግኝት እንዴት ይመጣል? አድራጊ ሳይኖር ድርጊት ሊኖር አይችልም። ስለዚህ እኛ ድርጊቶች ግኝቶች ከሆነን አስገኝ ያለን ማለት ነው። ያስገኘን አካል ካለ ደግሞ የተገኘንበትም አላማ አለ። ያም አላማ አላህን በብቸኝነት አምላክነቱን አውቀን እንድናመልከው በህይወት ዘመናችን እሱን እንድንገዛው እሱን በማመስገን በችግር ሰዓትም እሱን በመለመን እንድንኖር ነው። ይሄስ አላማና ግቡ ምንድነው? ያምልኮት ሲባል መጨረሻው ሞታቸው አትቀሩም ዳግመኛ ቀሰቀሳቸዋለሁ ተቀስቀሳቸው ደግሞ የሥራችን ውጤት ትቀበላላችሁ አለ። ከዚህ ሎጂክ አንጻር ለመቀበል ሲምፕል ነው የሚሆነው። ግን አሁን ትንሽ የሚከብደው ደግሞ ምንድነው? መቀስቀሳችንን የሚያረጋግጥ ነገር ምንድነው ነው። አላህ በቅዱስ ቁርአን ውስጥ በተለያየ መልክ ነግሮናል። አንድ በቀደምት ነቢያት በኩል ተአምራትን ሲሰራ የሞቱትን ያስነሳ ነበር። ለምሳሌ በኢሳ በኩል ያላህ ሰላም በሱ ላይ ይሁን ሙታኖችን ያስነሳ ነበር አላህ ማለት ነው። ያንንም የሚያደርገው ለምንድነው? ቂያማ መኖሩን ሰዎች እንዲያረጋግጡ ነው። እግረ መንገድ ያ ተአምር የተፈጸመለት ነብይ ነብይነቱ እንዲረጋግጥ ቢሆንም ግብና አላማው ግን ነገም ትቀሰቀሳላችሁ ነው። በሌሎች ነቢያቶችም መሰል ተአምር ተሰርቷል የሞተን ማስነሳት። ይሄ እንግዲህ አንደኛው ምላሽ ነው። ሁለተኛው ደግሞ ምን ያደርጋል? አንዳንዴ ከኛ የበለጡ ትላልቅ ፍጥረታቶች ላይ ለምን አታስተውሉም ይለናል። ቂያማ መኖሩን ለማመን ለምሳሌ ቁርአን ለخلቁ السماوات والارض اكبر من خلق الناس ይላል። የሰማያትና ምድር አፈጣጠር ታሪካቸው መፈጠራቸው ከሰው አንጻር እጅግ የከበዱና የተለቁ ናቸው ይላል።
انت راسه ستتملكت كمريت انصار سنت سنتኛ وانا ይሄንን ስታይ ምላሽን እንኳን ራሱ ማስላት አትችልም አረ ታዳ ሰማይና ምድርን መፍጠር የቻለ አላህ አንተን ከሞትክበት መቃብር ጀማል ጊዜው ደርሷል ተነስ ብሎ መቀስቀስ ምንድነው የሚከለክለው ካንተ የሚበልጥ ትልቅ ፍጥረት ፈጥሮ አሳይተውሃል አንተን ትንሹ መቀስቀስ ምንም አይከብደውም ከዚህ አንጻር ስለምን አትመለከቱትም ይለናል በሶስተኛ ደረጃ ደግሞ ቁርአን ምን ምሳሌን ይሰጠናል የመሬትን አሟሟት ይገልጻልናል መሬት ውሃ ባጣች ጊዜ ትደርቃለች አረንጓዴዎች ይረግፋሉ ትሰነጣጣቃለች ይሄ ለመሬት ምንድነው ሞት ነው ከዛ በኋላ ጌታችን ምን ይላል ፈኢዛ አንዘልና አለይሃ الماء በመሬት ላይ ወዲያውኑ ከላይ ውሃን سنወርድባት እህተዘት ትላወሳለች ወራበት ትነፋፋለች وانبتت من كل زوج بهيج ውበት ካለው ጎሳ ሁሉ ማብቀልን ትጀምራለች ህያውነቷ ይዛን ይገለጻል አይደል ኢነ الذي احياها ታዳችን መሬት በዚህ መልኩ ህያው ያደረገ አላህ ለሙህይል መውታ ህያው በማድረግ ሙታኖችን ሰዎችን ደግሞ ቻይ ነው ምን ይከብዳል አለ አራተኛውና ደግሞ የመጨረሻው ምላሽ ደግሞ ምንድነው ያንተ የመጀመሪያ አፈጣጠር ኋላ ለመመለስህ ማስረጃ ነው ነው አንድ ሙሽሪክ ነብያችን አለይሂ ሰላቱ ሰላም ዘንድ መጣና የሞታ አጽም ሬሳ አጥንት የበሰበሰ እሳቸው ዘንድ በጅ ይዞ መጣና እንዲህ የፈረፈረ محمد عليه الصلاه والسلام اهون يهرسانو نجا يتكسكسال بله متاسبو بلو ندي يفرفر سياساياچو الله يقدس انقص اورد بملائكه جبريل بكل وضرب لنا مثلا ونسي خلقه طاوتن بمملك لنيا مثال يادرجه يمجمر افطاطرهم رسانا قال من يحيي العظام وهي رميم አጥንቶች ከበሰበሱ አፈር ከሆኑ በኋላ ኬሚካል ቼንጅ ነው እንግዲህ ማን ነው ያው የሚያደርጋቸው ብሎ ጠየቀ ቁል ለዚህ ሰው በለዋለ ምን يحييها الذي انشاها اول مره መጀመሪያ ከኢምንት ያስገኛት እሱ ይመልሳታል በለዋለ የመጀመሪያ ሀፈጣጠር ኋላ ለመመለስህ ማስረጃ ይያለ ነው ሲሎጂካሊ እናስብ ይባል ሰው እጁ የሌለ ገንዘብ እጁ የሌለ ሳንቲም እጁ ለማስገባት ብዙ ይለፋል አይደል ብዙ ለፍቶ ካገኘ በኋላ ግን በጁ የገባውን ሳንቲም በተነህ ለቀመው ቢባል ለመልቀም ለማግኘት የለፈውን ያክል ይለፋል አይለፋም ቢያንስ እጁ ስር ገብቷልላ ለማግኘት ግን ብዙ ያስለፋል አላህ በጥበቡ በውቀቱ ምንም ሳይቸግረው ሳይከብደው እኛን ከፈጠረን ከሌለንበት ነው እንግዲህ አሁን ደሞ ካለንበት መቃብር አህመድ ተነሳ ብሎ መቀስቀስ ምንድነው የሚከለክለው እንዴ ስለዚህ እንዴት ነው መከሰከሰው አፈር ከሆንኩ በኋላ ብሎ ካሰበ እስኪ እንዴት ነው ተፈጠርከው ብሎ መጠየቅ ነው ለምን ያስበው ለዚህ ነው አላህ ወፊ አንፉሲኩም አፈላቱ ሲሩን ይላል እንግዲህም ቁርአን ወደ ውቀት ነው የሚጣራው ጉዳዩን ወደ ማሰብ ሎጂካል ወደ መሆን ነው የሚጣራው በደፈናው እመን ካላመንክ ግን ይፈረድብሃል ወይ እንዴት ሆናለህ የሚል ማስፈራሪያ አይደለም እንዴ አይነት ማስፈራሪያ ትርጉም የሚኖረው ለማን ነው መረጃ ከተገለጸለት በኋላ ለሚክድ ነው ለዚህ ነው ቁርአን ወመን ይሻቂቅ الرسول من بعد ما تبين له الهدى ነው ያለው መልእክተኛውን የሚከራከር ሰው አደጋ አለበት አላለም ቅኑ መንገድ ከተገለጸለት ከተብራራለት በኋላ ለሚጨቃጨቅ የሆነ ሰው ነው የሚለው እንደዚህ አይነቱ ሰው ላይ በርግጥ ማስፈራሪያ ተግባራዊ መሆን ይችላል ማለት ነው ግን መጀመሪያ ላይ ምንድነው ማስረጃ ማቆም ነው ለሰውየው ግንዛቤ መስጠት ነው ስለዚህ ቁርአን እነዚህ ማስረጃዎች አቆመና ከዚህ ማስረጃ አንጻር አንተ ነገ ተነሳለህ ቢባል እንዴት ነው ነው በአምስተኛ ደረጃ እንደው ሰፋ አድርገን እንመልከተው ከተባለ ደግሞ ሰው ሲባል ሁሉም አንድ አይነት ባህሪ የለውም